ሰላም ጤና ይስጥልን ውድ የፈታ ዴይሊ ቤተሰቦች በእያላችሁበት እንደምን አላችሁ ይያልን ትኩስ የሀገርና ያለ መረጃዎችን እየመጠነች በመታቀርብላችሁ የፈታ ዴይሊ መረጃ ማዕድ ላይ ለዚህች ሰዓት እነዚህን ርዕሶች ይዘንላችኋል። ትራምፕ ለአልሲሲ ስልክ ደውለው አድናቆታቸውን መግለጻቸው ይፋ የሆነ ሲሆን፣ በሌላ በኩል የግብጹ የውጭ ጉዳይ ሚኒስትር በቴሌቪዥን ቀርበው የኢትዮጵያን ድርጊት መውቀሳቸው ተሰምቷል። በጎንደር አደገኛው ወንጀል ፈጽመዋል የተባሉ ካናዳውያን ፍርድ ቤት ቀረቡ። በአፋር ኢትዮጵያን የሚያኮራ ሌላ ቅሪታ አካል ተገኘ። በግዙፉ የአሜሪካ ክልል የአስቸኳይ ጊዜ አዋጅ ታወጀ። ውድ ቤተሰቦች ቀጥለን ዝርዝሮቹን እናቀርባለን። መሰናዳዎችንን ተከታትላችሁ ስታበቁ አቀራረባችንን ብትወዱ ላይክ በማድረግ የምትሰጡን ሐሳብም ቢኖር በአስተያየት መስጫው ሳጥን በመጻፍ አሳውቁን ይያልን ወደ ዝርዝሮቹ አለፍን። ትራምፕ ለአልሲሲ ስልክ ደውለው አድናቆታቸውን መግለጻቸው ይፋ ሆነ። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕና የግብጹ አቻቸው አብዱል ፈታህ አልሲሲ በታላቁ ህዳሴ ግድብ ድርድር ዙሪያ በስልክ መምከራቸው ተነግሯል። በውይይቱም ትራምፕ ግብጽ ባለፈው ሳምንት በዋሽንግተን ተገኝታ በግድቡ ድርድር ሰነድ ላይ መፈረሟን አድንቀዋል። ይሁንና ካይሮ የፈረመችበትን ሰነድ አዲስ አበባ ካለማወቋን ባሻገር በጋራ የተዘጋጀ ባለመሆኑ እንደማትቀበለው ግልጽ አቋሟን ማሳወቋና የዩናይትድ ስቴትስን ለግብጽ የመወገን አካሄድ መተቸቷ ይታወሳል። ትራምፕ የኢትዮጵያ መንግስት ያልተቀበለውን የስምምነት ሰነድ ግብጽ መፈረሟ በግድቡ ድርድር ላይ ለመስማማት ያላትን ጥሩ ፍላጎትና የፖለቲካ ታማኝነት ያሳየ ሲሉ ማወደሳቸውን ከካይሮ ቤተ መንግስት የወጣ መግለጫ አትቷል። በሌላ በኩል ደግሞ የግብጹ የውጭ ጉዳይ ሚኒስትር በቴሌቪዥን ቀርበው የኢትዮጵያን ድርጊት መውቀሳቸው ተሰምቷል። የግብጹ የውጭ ጉዳይ ሚኒስትር ኢትዮጵያ የህዳሴው ግድብ ባለቤት መሆኗ የአባይ ወንዝን ለመቆጣጠር መብት አይሰጣትም የሚል ንግግርም ከሀገራቸው የቴሌቪዥን ጣቢያ ጋር ባደረጉት ቆይታ ማሰማታቸውን የግብጹ ሚዲያ ዴይሊ ኒውስ ኢጅፕትን ጠቅሶ ኢትዮ ኦንላይን የተሰኘው የድረገጽ ጋዜጣ ዘግቧል። የውጭ ጉዳይ ሚኒስትሩ ከሀገሪቱ ብሔራዊ ቴሌቪዥን ጋር ባደረጉት ቆይታ እንደተናገሩት ኢትዮጵያ የታችኛው የአባይ ተፋሰስ ሀገራትን ጥቅም ግምት ውስጥ ሳታስገባ የጀመረችውን የኃይል ማመንጫ ግድብ ግንባታና የውሃ ሙሌት እንደምትቀጥል አስታውቃለች። ይህም በግብጽ በሱዳንና በኢትዮጵያ መካከል ከስምምነት ላይ ለመድረስ የታሰበውን የአሜሪካን ሽምግልና ውድቅ የሚያደርግ እንደሆነ አስረድተዋል። በሌላ በኩል የኢትዮጵያ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ኢትዮጵያ የራሷን የተፈጥሮ ሀብት ተጠቅማ ዜጎቿን ከድህነት የማላቀቅ ሙሉ መብት አላት ብለዋል። እንደ አቶ ገዱ ገለጻ ኢትዮጵያ አባይን የመሰለ የተፈጥሮ ሀብቷን ስታለማ በዚህ ወንዝ ላይ ሕይወታቸውን የመሰረቱ የታችኞቹ የተፋሰሱ ሀገራት በመኖራቸው የምትገነባው ግድብ በእነዚህ ሀገራት ላይ ጉልህ ተጽዕኖ እንዳያሳድር በማድረግም ነው ብለዋል። ይህ አልዋጥላት ያላት ግብጽ በቅርቡ በኢትዮጵያ መንግስት ስለ ግድቡ የውሃ ሙሌት ሂደት የወጣው መግለጫ በፖለቲካዊም ሆነ በሕጋዊ መንገድ ተቀባይነት የሌለውና ግርምትን የሚጭር እንደሆነም የውጭ ጉዳይ ሚኒስትሩ አጠቁመው ይህም የሆነው ግብጽ ከኢትዮጵያ ጋር መልካም የሆነ ግንኙነት እንዲኖራት ተስፋ በምታደርግበት ወቅት እንደሆነ አብራርተዋል። ኢትዮጵያ የአባይ ወንዝ ብዙ ሀገራት አቋርጦ የሚያልፍና በተለይም ደግሞ ለግብጽ የደም ስሯ እንደሆነ ልታውቅ ይገባታል ሲሉ አስረግጠው ተናግረዋል ሲል ዴይሊ ኒውስ ኢጅፕት ዘግቧል። ሹክሪ የኢትዮጵያ መንግስት በሰጠው መግለጫ ላይ በሰጡት አስተያየት ኢትዮጵያ የተፈራረመችባቸው ስምምነቶች በሕግ የተደነገጉ ናቸው። ስለዚህ የህዳሴው ግድብ ባለቤት ስለሆነች ብቻ በፈቃደኝነት የተፈረሙ ህጋዊ ስምምነቶችን የመጣስ መብት የላትም። የሌሎችንም የደም ስር የሆነው የአባይ ወንዝን እንድትቆጣጠር አይፈቅድም ብለዋል። የኢትዮጵያ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው የካቲት 24 ቀን 2012 ዓ.ም በህዳሴው ግድብ ዙሪያ በተሰጠው ጋዜጣዊ መግለጫ ላይ እንዳሉት ግድቡን የምንገነባው በራሳችን መሬት ላይ ከራሳችን ሀገር የመነጨ ውሃ በራሳችን ገንዘብ ውሃ እንዳትሞሉ ብሎ ነገር አሜሪካኖቹ ከነሱ በሚፈሰው ወንዝ በየትኛውም ያላደረጉትን ኢትዮጵያ እንድታደርግ የሚጠይቅ ስለሆነ በምንም መንገድ ተቀባይነት የለውም። ተስፋ የምናደርገው ግን ይህንን አባባል ያስተካክላሉ ብለን ነው። እኛ ግን ግንባታችን ይፋጠንና ለዚያ ድረስ እንጂ የእኛ የራሳችን ግድብ ስለሆነ እንሞላለን፣ ማንን ፍቃድ እንጠይቃለን ብለዋል። በጎንደር አደገኛ ወንጀል ፈጽመዋል የተባሉ ካናዳውያን ፍርድ ቤት ቀረቡ። የመጠቀሚያ ጊዜ ያለፈባቸውን መድኃኒቶች ሲያከፋፍሉ ነበሩ የተባሉ 13 ካናዳውያንና 2 ኢትዮጵያውያን ፍርድ ቤት ቀርበዋል።
15ቱ ግለሰቦች ጎንደር ከተማ ቀበሌ 18 አካባቢ በሚገኝ ትምህርት ቤት የመጠቀሚያ ጊዜ ያለፈባቸው መድኃኒቶች በመስጠት ላይ ያሉ በቁጥጥር ስር እንደዋሉ የጎንደር ከተማ ፖሊስ መምሪያ ኃላፊ ኮማንደር አየልኝ ታከለው ለቢቢሲ ገልጸዋል። ግለሰቦቹ በቁጥጥር ስር የዋሉት መድኃኒት የተሰጣቸው ሰዎችና ትምህርት ቤቱ በሰጡት ጥቆማ ነው ተብሏል። ጥቆማውን መነሻ አድርገን የሕክምና ባለሙያዎች እንዲያዩትና እንዲያረጋግጡ አድርገናል። በትክክልም ጊዜ ያለፈበት መድኃኒት ለተማሪዎቹ እየሰጡ መሆኑን ካረጋገጥን በኋላ ሰዎቹን በቁጥጥር ስር አውለናል ሲሉ ኮማንደር አየልኝ ለቢቢሲ ገልጸዋል። በርካታ መድኃኒቶች ጊዜ ያለፈባቸው ናቸው ያሉት ኮማንደር አየልኝ እነዚህ መድኃኒቶች እስከ 6 ዓመት ድረስ ጊዜ ያለፈባቸው ናቸው ብለዋል። ከዚህ በፊት በዋነኛነት እርዳታ የሚሰጡት አልባሳትና የተለያዩ ነገሮችን ነበር። አመጣጣቸውም ይሄን ብለው ነው። ነገር ግን በተጨማሪ ይሄን ድርጊት አከናውነዋል ሲሉም አክለዋል። ኮማንደር አየልኝ እንደተናገሩት ተጠርጣሪዎቹ ተማሪዎቹ በሚነግሯቸው የህመም ምልክቶችና እንዲህ አይነት ህመም አለብን ሲሏቸው ያለምንም መመርመሪያ መሳሪያና ቴክኖሎጂ መድኃኒት ሰጥተዋል ተብሏል። መድኃኒቶቹን ወስደው ጉዳት የደረሰባቸው ሰዎች ስለመኖራቸው ሲጠየቁም መድኃኒቱን የወሰዱ ሰዎች የጤና ሁኔታ ምርመራ ማድረግ ያስፈልጋል። አሁን ባለው ሁኔታ ጉዳት ላይኖር ይችላል። ከጊዜ በኋላ ግን ጉዳት ሊያመጣ ይችላል። እሱን ሙያተኛ የሚያስቀምጠው ይሆናል ሲሉ መልሰዋል። ተጠርጣሪዎቹ ፍርድ ቤት መቅረባቸውን የተናገሩት ኮማንደሩ መርማሪ ፖሊሶች ለተጨማሪ ምርመራ ያቀረቡትን ጥያቄ ፍርድ ቤቱ ተቀብሎታል። በዚህም የ14 ቀን የጊዜ ቀጠሮ የተሰጣቸው ሲሆን እስከዚያው በማረሚያ ቤት እንዲቆዩ ተወስኗል። በአፋር ኢትዮጵያን የሚያኮራ ሌላ ቅሪተ አካል ተገኘ። ሉሲንና አርዲን የመሳሰሉ ዓለም የሚገረምባቸው ቅሪቶች የተገኙበት የአፋር ምድር አሁንም አንድ ሌላ የሰውን ልጅ የኋላ ታሪክ ለሚያጠኑ ተመራማሪዎች ከአልማዝም በላይ ዋጋ ያለው ቅሪተ አካል መገኘቱን 1.5 ሚሊዮን ዓመት ዕድሜ ያለው የጭንቅላት ቅሪተ አካል በአፋር ክልል ተገኘ የሚል ርዕስ በሰጠው ዘገባ ፋና አስነብቧል። ኦልዶዋንና አሹሊያን የተሰኙ የድንጋይ መሳሪያዎች ከዚህ ተመራማሪዎቹ ሆሞ ኢሬክተስ የሚል ዝርያ አለው ካሉት የጭንቅላት ቅሪተ አካል ጋር በአፋር ክልል የጎና መካነ ጥናት መገኘታቸው ተገልጿል። የጭንቅላት መጠኑ በሌሎች የአፍሪካ ሀገራት ከሚገኙት ሆሞ ኢሬክተስ በመባል ከሚታወቁት የቅድመ ሰው ዝርያ አካላት አነስተኛ የሆነ የራስ ቅል ቅሪተ አካል ከተለያዩ የድንጋይ መሳሪያዎች ጋር በጎና ፕሮጀክት መገኘቱ ተገልጿል። የቅርስ ጥናትና ጥበቃ ባለስልጣን ለፋና ብሮድካስቲንግ ኮርፖሬት በላከው መግለጫ በጎና የተገኙት የራስ ቅሎች 2 ሲሆኑ ሆሞ ኢሬክተስ በመባል በሚታወቀው የቅድመ ሰው ዝርያ የሚካተቱ መሆናቸውን አስታውቋል። እነዚህ ቅሪተ አካላት ኦልዶዋንና አሹሊያን ተብሎ በሚጠሩት የድንጋይ ዘመን መሳሪያዎች ይጠቀሙ እንደነበር ተነግሯል። የተገኘው የራስ ቅል የአንጎል መጠኑ 590 ሲሲ ሲሆን ይህ ግኝት ከአሁን ቀደም በሆሞ ኢሬክተስ የድንጋይ መሳሪያ አጠቃቀም የነበረንን የእውቀት አድማስ በማስፋት ረገድ ከፍተኛ አስተዋጽኦ ያደርጋልም ተብሏል። ግኝቱ ይፋ የተደረገው ስፔን በሚገኘው የሰው ልጅ አመጣጥ ጥናት ማዕከል ተመራማሪ በሆኑት ትውልደ ኢትዮጵያዊው ዶክተር ስለሺ ሰማውና በአሜሪካ በሳውዘርን ኮኔክቲከት ስቴት ዩኒቨርሲቲ ተመራማሪ ፕሮፌሰር በሆኑት ዶክተር ማይክል ሮጀርስ በሚመራው የጎና መካነ ጥናት ፕሮጀክት መሆኑም ተመላክቷል። የመጀመሪያው በአቶ ኢብራሂም ሀቢብ የተገኘው ሙሉ የራስ ቅል 1.5 ሚሊዮን ዓመታት ዕድሜ ያለው ነው። በሁለተኛው ግኝት በፕሮፌሰር ኒኮላስ ቶዝ በከፊል የራስ ቅል የተገኘ ሲሆን ዕድሜው 1.2 ሚሊዮን ዓመት ነው ተብሏል። ይህ ግኝት ሆሞ ኢሬክተስ ሁለቱንም የድንጋይ መሳሪያ አይነቶች በአንድ ተመሳሳይ ጊዜ ሰርቶ ይጠቀም እንደነበር በጉልህ አመላካች መሆኑን ያሳያል ነው የተባለው። ከአሁን ቀደም በሀገራችን የተገኙት የሆሞ ኢሬክተስ ቅሪተ አካላት የሚታወቁት ከመካከለኛው አሽ ወይም ዲካ መልካ ቁንጡሬና ከኮንሶ ብቻ ሲሆን በጎናው ፕሮጀክት የተገኘው ሆሞ ኢሬክተስ ግኝት አዲስና አስፈላጊ ተጨማሪ መረጃን አበርክቷል ተብሏል። የጎና ፓሊዮአንትሮፖሎጂ ጥናት ፕሮጀክት ባለፉት 30 ዓመታት የምርምር ሥራው በዓለም እጅግ ጥንታዊና 2.6 ሚሊዮን ዓመታት ያስቆጠሩ የድንጋይ መሳሪያዎችን እንዲሁም 4.4 ሚሊዮን ዓመታት ያስቆጠረውን አርዲፒቲከስ ራሚደስ የተባለውን ጥንታዊ ሰው ቅሪተ አካል በማግኘት በተለያዩ ዓለም አቀፍ ጆርናሎች ላይ በማሳተም ይታወቃል። በግዙፉ የአሜሪካ ክልል የአስቸኳይ ጊዜ አዋጅ ታወጀ። በካሊፎርኒያ ግዛት አንድ ሰው በኮሮና ቫይረስ መሞቱን ተከትሎ በግዛቲቱ የአስቸኳይ ጊዜ አዋጅ ታውጇል። በካሊፎርኒያ የተመዘገበው ሞት በአጠቃላይ በአሜሪካ በኮሮና ቫይረስ የተመዘገበውን ሞት ወደ 11 ከፍ አድርጎታል።
ከ11ዱ 10ሩ ሞቶች የተመዘገቡት በዋሽንግተን ግዛት ሲሆን ቴክሳስና ኔብራስካም የቫይረስ ወላፈን ደርሷቸዋል ተብሏል። ትላንት ረቡዕ በመላ አሜሪካ የኮሮና ቫይረስ ምርመራ ማድረግ ይቻል ዘንድ አሰራሮች ተዘርግተዋል። በአሁኑ ወቅት አሜሪካ ውስጥ ቢያንስ 150 ሰዎች በቫይረሱ ተይዘው ሕክምና በመከታተል ላይ ይገኛሉ። እነዚህ በቫይረሱ የተያዙ ሰዎች በ16 የአሜሪካ ግዛቶች እንደሚገኙ ተገልጿል። ዋሽንግተንና ፍሎሪዳ ግዛቶችም ቫይረሱን ለመከላከል አስቸኳይ ጊዜ አዋጅ ካወጁ ቀናት ተቆጥረዋል። በካሊፎርኒያ በኮሮና ቫይረስ የሞቱት የ71 ዓመት አዛውንት ባለፈው የፈረንጆች ወር በመርከብ ከሳን ፍራንሲስኮ ሜክሲኮን ለመጎብኘት ሄደው የነበሩ ናቸው። ይህ መርከብ በሌላ ጉዞ በርካቶችን አሳፍሮ ጃፓን ወደብ ላይ እንዲቆም ተገዶ የነበረ ሲሆን ከተሳፋሪዎቹ ብዙዎቹ ኮሮና ቫይረስ ተገኝቶባቸዋል። በአሜሪካ ብዙ የኮሮና ቫይረስ ኬዞች ሊመዘገቡ ይችላል በማለት በማስጠንቀቅ ላይ ያሉ የሕክምና ባለሙያዎች አሉ። እስካሁን በዓለም አቀፍ ደረጃ 92,000 የሚሆኑ ሰዎች በኮሮና ቫይረስ የተያዙ ሲሆን 80,000 የሚሆኑ ኬዞች የተመዘገቡት ቻይና ውስጥ ነው። በሌላ በኩል 3,000 የሚሆኑ ሰዎች በቫይረሱ የሞቱ ሲሆን በተመሳሳይ ብዙዎቹ ሞቶች የተመዘገቡት በቻይና ነው። በሌላ በኩል ዓለም አቀፉ የገንዘብ ድርጅት IMF ኮሮና ቫይረስን ለመከላከልና ስርጭቱን ለመቆጣጠር ይችሉ ዘንድ በቫይረሱ ለተጠቁ አገራት 50 ቢሊዮን ዶላር እንደሚሰጥ አስታውቋል። በትላንትናው ዕለትም ዓለም ባንክ ተመሳሳይ እርዳታ እንደሚያደርግ ያስታወቀ ሲሆን የተቋማት ውሳኔ የመጣው ቫይረሱ ከቻይና ውጪ በሰባ አገራት መሰራጨቱን ተከትሎ ነው። ውድ ቤተሰቦች፣ በዚህች ማዕዳችን የቋጠርናቸው መረጃዎች እንደዚህ ዘረገፍናቸው። እንዲህ ያሉ የፈታሊሊ መረጃዎች ሲወጡ ሳይዘገዩ ድረሱን ብትሉ የደወል ምልክቷ ስራዋ የሆነውና እሷን መጫን እንዳትረሱ እያልን ከጥቂት ቆይታ በኋላ ከቀጣዩ ማዕዳችን ጋር ደግመን እስክንገናኝ ቸር ቆዩን።